ደህና ዋሉ እማማ። እንዴት ዋሉ? ደህና ዋሉ። ይሄ አልጋ የእርሶ ነው? የእርሶ አልጋ ነው ይሄ? አዎ። እዚህ ነው የሚተኙት? አዎ። ምን እተኛለሁ? አከራያታለሁ። ምን እበላለሁ? ያከራዩታል? እያከራየኋት ነው። ይገርም። እርሶ ሴት ጋር ተኝተው? መሬት ነው መሬት እየተኛ ልጅ ሌለ ልጅ ያለ ምን ልጅ የለኝ ልጅ ነበረ እዚያ አርፈዋል። አምስት ልጄ ነበረ። እግዚአብሔር አላለልኝም። እኔ ወደ ኋላ ቀረው። እንግዲህ እግዚአብሔር ያውቃል። አይዞት፣ ነፍሳቸውን ይማርልን እግዚአብሔር። አይ እኔ አልከፋኝም፣ ፈጣሪ አላስከፋኝም። እነሱ ባሉ እንጂ እኔ ምንም የተከፋሁት ነገር የለኝም። ይህንኑ ያገኘሁትን እበላለሁ። ቆይ ይሄንን አሁን ይሄን እችን አልጋ ማለት ነው ስንት አከራይተው ነው? ስንት ነው የሚያከራዩት እችን አልጋ? ለምሳሌ ብርም አከራያለሁ። እርስዎ የሚተኙበት የነበረውን አልጋ በ15 ብር ወይ በ20 ብር አከራይተው እርስዎ መሬት ላይ ፍራሽ አንጥፎ ይተኛሉ? ስንት አመት እንደዚህ ኖሩ? በ78 ነው የጀመርኩ። ከዛ ወዲህ ልጅ የነበረ ብሔራዊ ዘመቻ ሄደ። ከዛ ታሞ መጣ። በ18 አመቱ ወሰዱ። የተወለደውም እዙ ነው። ብሔራዊ ህዶ ተመጣ በኋላ አመመው ሞተ። በፊት አላከራይም ነበር። በ78 አመተ ምህረት ጀምሬ ግን እያከራየ ነው። ከዛ ወዲህ አላከራይም ነበር። እሱ ስላለ እርስዎ መሬት እየተኙ ይህን 15 ብር 20 ብር አከራይተው። ስሙ ማን ነው? አየለች ስለሽ። ወይዘሮ አየለች ስለሽ፣ ይህን የምትመለከቱ ወንድሞቻችን እህቶቻችን፣ እዚህ አንዲት እናት ከአሁን ቤት የምናሳድሰዋል። ይህ የምትመለከቱት ቤት የምናሳድሰው ያው ደባሉ ሆኖ ነው ያው የሚኖሩትና ግን ያው አኗኗራቸው ምንድን ነው? ቅድም እሳቸውን ለመግለጽ እንደሞከሩት ይችን አልጋ እያከራዩ ነው። ስለዚህ እንደው አንድ ሁለት ሶስት ሰው አራት ሰው የምንችል ማለት አልጋ አንዳችን አልጋ ብንገዛላቸው፣ አንዳችን ደግሞ ፍራሽ ብንገዛላቸው፣ አንዳችን ብርድ ልብስ፣ አንዳችን ደግሞ እቺ እንግዲህ እግዚአብሔር ያሳያችሁ እቺ ይህንን አልጋ በ15 ብርና በ20 ብር እዛው አከራይተው ተኝተው አከራይተው እሳቸው መሬት ላይ እየተኙ ነው የሚኖሩ ያሉ። ስለዚህ እንደው የተሻለ አቅም የኝን እናት ሸክም ብንጋራ ከእግዚአብሔር ዘንድ በረከቱን እናገኛለን ለማለት ነው። ሰላሙን ሁሉኝ እናቴ። የሚረዳዎት ሰዎች ካሉ እንደ እግዚአብሔር ፍቃድ እንፈልጋለን። እሺ፣ በሌላም መንገድ ደግሞ ማታረቅ በእግዚአብሔር መንገድ ህርክ ማለት ነው። ሰዎች እንዲረዳዎት ይፈልጋሉ አይደለ? ነው። አሁን ሰው የተወሰነ አንዳንድ ነገር ቢረዳዎት ይሄ ማከራየቱን ይተዋሉ አይደል? አተዋለሁ። ለምን አልተው? ለምን አልተው? እናባቱ ይብስብኝ ከዛ ተጎንዴ ይበልጣል እንዴ? ብሶብኝ። እሺ፣ ደህና ሁኑልኝ እናቴ። እሺ፣ ሰላም አለልኝ። ስልክ ቁጥር የማን ስልክ የማን ልስጥላቸው? ስልክ አሉት? በቃ አገናኛቸዋል። በ0911112752 እንደዚሁም ደግሞ በሌላ መልኩ ደግሞ ጨው በረንዳ አካባቢ በአካል የሚን እናት ታገኟቸዋላችሁ ማለት ነው። እናታችን ደህና ሁኑልኝ። እሺ